ጤና ይስጥልኝ ተመልካቾቻችን፣ ዛሬው የእይታ ፕሮግራማችን ስለ ሽብር ቡድኑ ኢሰብአዊ ድርጊት የትግራይ ህዝብን ወዴት እያመራው ነው ያለ፣ ሀገር ማለት ምን ማለት ነው፣ ኢትዮጵያዊነት የሚሰጠን እንዴት ነው፣ ኢትዮጵያዊነት ስንል ምን ማለታችን ነው፣ የሽብር ቡድኑ የትግራይ ህዝብን ወዴት እየወሰደው ይገኛል የሚሉትን ሀሳቦችን እያነሳን ከከያኒት አስቴር በዳኔ ጋር ቆይታ እናደርጋለን። አስቱ፣ እንኳን በደህና መጣሽ። እንኳን ደህና ቆይሽ። በስንተኛ ቀጠሯችን የተገናኘ ነው? አይ ነው ቢዚ መሆንሽን አውቃለሁ። እሺ፣ ለመግቢያ ያክል ይህን ተንቀሳቃሽ ምስል እና ወደ ፕሮግራማችን የምንመለስ ይሆናል። የትግራይ ህዝብ ሆይ፣ ከዛሬ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋትቺ ለአንተ አትሆንም። ትፋትቺ አይዛቤል ናት። ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤል ናት። ያየሽውን የቪዲዮ ተንቀሳቃሽ ምስል እንዴት አየሽው? በአንቺ ምልከታ ምን ይመስላል? አዎ፣ ምልሽ ያው እንግዲህ ጦርነት ላይ አይደል ያለ ነው። ጦርነት ደግሞ ሁለት አካሎች ወደ ጦርነት ባይሄዱ ይመረጣል። ወደ ጦርነት ግን ከገቡ በኋላ መጀመሪያ የሸፈናቸው ነገር ይኖራል። ለምሳሌ ያህል ሰው ማለት ምንድን ነው የሚለው ነገር ላይ የተለያየ አይነት ሰው አለ። ግን ሰው ሰው ነው። ሰው ውስጥ ጥሩ ባህሪ አለ፣ መጥፎ ባህሪ አለ፣ አፍቃሪ ባህሪ አለ፣ ጠይ በጣም ቂም በቀል የሚይዝ አለ፣ ወንጀለኛ ባህሪ አለ፣ ዳኛ የሚሆን ባህሪ አለ፣ አዛኝ አለ፣ ሩህሩህ አለ። እነዚህ ሁሉ ማንነቶቻችን የተሸፈኑ ናቸው። ኦኬ፣ አካባቢያችን ሸፍኖ ያቆያቸዋል። እና የሆነ ነገር ስንረግጥ ወይ ደግሞ በሆነ አይነት የህይወት መስመር ላይ ስናልፍ የተደበቁ ማንነቶች እየተገለጡ ይወጣሉ። ለምሳሌ ቄሱ የክርስቶስ መስቀልን የያዙ ሰዎች ወደ ኃጢአት ሲሄዱ ሊመልሱ የተገባቸው፣ የክርስቶስ አስተምህሮ ደግሞ ምንድን ነው ካልሽኝ፣ ጠላትህን ውደድ ነው የሚለው። ጠላትህን ጥላ ወዳጅህን ውደድ አይልም። ነው ጠላትህን ውደድ ነው የሚለው። ቀኝህን ቢመታ ግራህን ስጥ ነው የሚለው። ማክሲመሙ ፍቅር ነው። በቃ የፍቅር የኃጢአትን ብዛት ይሸፍናል የክርስቶስ አስተምሮ። እና ሰው ወደ ቄስነት ደረጃ ሲሄድ እኔን ምሰሉ ያለውን ኢየሱስ ለመምሰል ልክ እንደ አቡነ ኤርሚያስ ኢየሱስን የሚመስሉ ቄስ አይተናል በወልዲያ። የክርስቲያን አቡን ሆነው ሳለ ሙስሊሙን ጴንጤውን ሁሉንም የሰው ዘር ተራበ፣ የሰው ዘር ተቸገረ ብለው ለመርዳት የሄዱበትን ጥግ አይተናል። አቡነ ኤርሚያስም እኮ እንደዚህ ሰውዬ ሊያስቡ ይችሉ ነበር። ግን ክራይስት እሳቸው ውስጥ ትምህርቱ መንፈስ ቅዱስ ማደሪያ ሊያደርገን የወደደው ነገር አለ አይደል? በደንብ ገብቷል ማለት ነው እሳቸው ውስጥ። ማንነትን መካድ ነው ክርስትና ማለት፣ ማንነትሽን መካድ እና ለክርስቶስ አስተምሮ መሄድ ነው። ልክ ግን በጦርነቱ ውስጥ ሲያልፉኝ ሰውዬ ወጣ ማለት ነው። የአዳማዊ ማንነታቸው ገጀራ ይዞ ወጣ እና ተገለጠ። ሶ ሂ ኢዝ ኖት ኤኒ ሞር ፕሪስት ዩ ኖው። እዛ ጋር ጦር መሳሪያ ይዞ ከሚተኩሰው የማይሻል ነገር ነው ካፉ ሲወጣ የምታየው። ሌሎቹም ደግሞ የምታየው እንደዚህ በጦርነት ውስጥ የስነ ልቦና ጦርነት አለ። በስነ ልቦና ጦርነት፣ በዲፕሎማሲ ጦርነት ተጋጣሚያቸውን ለማሸነፍ ያላቸውን ሁሉ ነው የሚወረውሩት። ምናልባት ኢትዮጵያዊ ሳይድ ጋር ካለ የሚለዩት እጅግ በጣም የከፋ ጥላቻ፣ ጭካኔ እና የጠላትነት መንፈስ ታያለሽ። ኢትዮጵያን በጣም ነው የሚጠሉት የሚሰድቡት። ቆሜ ኢትዮጵያ ስትፈርስ በማየቴ ደስ ይለኛል አለ። ግን እግዚአብሔር ይመስገን ኢትዮጵያ አልፈረሰችም። ስለዚህ አሁን ከደስታው ጋር አልቆየም ማለት ነው። ወይ ደግሞ የሆነ ሰዓት ላይ ይሄ ሰውዬ ከተያዘበት ደዌ ሲፈወስ ምን ሆኜ ነው ይል ይሆናል። አናቅም እኮ ሰው አስተሳሰቡን ይቀይራል። ኤርትራ ኢትዮጵያን አልፈልግም ብላ ተገንጥላ ከዛ ሀገር ሆነች። ከዛ እዚህ እንደ ልብ በቃ ስራ ሲሰሩ ፎቅ ሲገነቡ ሀብት ሲያከማቹ ቆዩ። ከዛ እንደገና ከነመለስ ዜናዊ አስተዳደር ጋር ተጣሉ እነሱ። ከዛ እንዳለ ሀብቱን ጠቅላላ ኢትዮጵያውያንን እያስጣሉ
ወርቅ ጥርስ ሳይቀር እየተነቀለ ወደ ኢትዮጵያ ይገባም ተብሎ ኢትዮጵያዊ ወደዚህ ተሰደደ። ከዚህ ደግሞ ኤርትራውያን ጠቅላላ ወደ ሀገራቸው ሄዱ፣ ሀብታቸውን ሳይቀር እየሄዱ ነው። ይሄ ሁሉ የጠላትነት የጦርነት በሽታ ነው። ገብቶሻል አይደለ? ስለ ሰብአዊነት ማሰብ ማችበት ስቴጅ ላይ ስትደርሺ የምታረጊው ነው። ግን በጊዜ ሂደት ጠባሳ ይሽራል፣ ቁስል ይፈወሳል። የዛ ሰዓት ላይ ደግሞ ምን ሆነ? አሁን እንግዲህ ኤርትራውያን ኢትዮጵያ ውስጥ እየኖሩ ነው፣ ራይድ እየነዱ ነው፣ ቡና ቤት እየከፈቱ ነው፣ ቢዝነስ እየሰሩ ነው፣ ብዙ ብዙ ነገር እያደረጉ ነው። ኢትዮጵያዊ ናችሁ ወይ ብትያቸው አይፈልጉም ኢትዮጵያዊ መባል። ለልጆቻቸው ሳይቀር እኔ ሰምቼ አውቃለሁ። ያው ጥሩ ጥሩን እናውራው ብለን ነው እንጂ ኢትዮጵያዊ መባልን በተአምር አይፈልጉም። ግን የኢትዮጵያን በረከት ከኢትዮጵያውያን በላይ ነው የሚጠቀሙት። ለምን? ይቅርታ ፍቅር የፈጠረው ነገር። ግን እስቲል ኢትዮጵያን የሚወዷት ጥቅም ስለሰጠቻቸው ኮንፈርት ዞን ስለሆነችላቸው ነው ወይስ ሪል ኢትዮጵያን ይወዷታል የሚለው ላይ ጥያቄ ምልክት ይኖራል። ግን ደግሞ ኢትዮጵያ እንደ እናት የጠፉ ልጆቿን ፍለጋ ላይ ነች። ኢትዮጵያዊነት ልብሽ ውስጥ ነው የሚኖረው። እኔ አንድ ኤርትራዊ እንግሊዝ ሀገር የሚኖር በጣም በተደጋጋሚ መልእክት ላከልኝ። ከዛ የሆነ ሰዓት ላይ አገኘሁት፣ አዋራኝ። ይህ ነው እንዳለ አስቴር አለ። ከ83 በፊት ነው እንግሊዝ ሀገር ሄድኩት። ስሄድ ኢትዮጵያዊ ነበርኩ አለ። ጎረቤቱ በሶ ምን እየሰራ የላከኝ። እዛ ከደረስኩኝ በኋላ ቦሌ ሸኝተውኝ እያለቀሱ የሸኙ ጎረቤቶቼ ኢትዮጵያ ሆኜ ነው የሄድኩት አለ። ልክ እዛ ደርሼ የሆነ አመት ላይ ኤርትራዊ ነህ ተባልኳል። እና ያቺን የምወዳት ኢትዮጵያን አንቺ ንግግር ውስጥ አየኋት። እንዴት ላድርጋት? እሷን ኢትዮጵያ ብቻዬን ነው የምታመማት፣ ብቻዬን ነው የማስባት። እንዴት ላድርጋት አለ። ነው ፖለቲካ የፈጠረው ኢትዮጵያዊ ሆኖ ሄደ፣ እዛ ሀገር ሲደርስ ኤርትራዊ ሆነ። ብዙ ታሪክ ተቀየረ። ይሄ ሁሉ ፖለቲሻንስ ኤሊትስ የሚሰሩት ስራ፣ የተበላሸ ሀሳብ ያላቸው ሀገር ጠል ሰዎች፣ የቅኝ ገዢዎችን አላማ የሚያስፈጽሙ። አፍሪካ እኮ ኖርማሊ ካርታ የላትም። እንኳን በኢትዮጵያ ውስጥ ያሉ ክልሎች አፍሪካ ካርታ የላትም። የቅኝ ገዢዎች የድንበር ክልል አወሳሰን ነው ያለው። ይህ ነው ያንን ለአገዛዝ እንዲመቻቸው አድርገው የፈጠሩት እና ከዛ ደግሞ ህዝቡ አንድ ቋንቋ እንኳን የሚናገረው በትግራይና በኤርትራ መካከል የፈጠሩትን ገደል አይተናል። ሌላውስ እሺ፣ የተለያየ ቋንቋ እየተናገረ ነው። ዘርህ ዘሬ በደልከኝ፣ ገፋኸኝ፣ አሰቃየኸኝ ምናምን የሚለው አይደል? እስካሁን ድረስ ቅኝ ገዢዎቻችን የወጉን መርፌ አለ አልተነቀለም። ያን ጥላቻ አርግዞ ወልዶ ደግሞ በዛው ሲስተም ፈጥሮ የፖለቲካ ስርዓት ዘርግቶ ተታክሶ አሸንፎ መንግስት ሆኖ ለስንት ጊዜ የቆየ አለ። ከዛ ደግሞ ስልጣኑ ሲያጣ እንዴት እኔም አልመራት ኢትዮጵያ መቀጠል የለባትም። ሰው ሁሉ የተዘራበት ነው የሚበቅልበት። እና እነዚህ ሁሉ ሰዎች ሲደመር በቃ የሆነ ሰዓት ላይ ወይ ይባንናሉ ወይ ደግሞ እንደገና ኢትዮጵያ ጥቅም የምትሰጣቸው ስቶ መጥተው እናታችን ማሪን ይላሉ። እኛ ግን ምንድን ነው የምናደርገው? እስክትል ከጥላቻችን ጋር ነው መቆየት ያለብን ወይስ? እኔ ሁሌ የምለው ነገር አለ። በቃ አብደዋል። በቃ የሆነ ነገር አሳብዷቸዋል። ያበደ ሰው ደግሞ የማይናገር የለም። መንገድ ላይ አሁን አንቺ እብድ ድንጋይ ቢወረውርብሽ ቆመሽ አብረሽ ትወራወሪያለሽ? መንገድ ላይ እብድ ቢሰድብሽ አብረሽ መልስ ትሰጫለሽ? አሰጪ። እና የሆነ የተፈወሰ አይምሮ ያለው ሰው በትዕግስት የሚጠብቅ መኖር አለበት። እና እንደዛ እንዲሆን ወይ ጸበል ወይ አማኑኤል ማስገባቱ አይሻልም? ማስቱ ፖለቲካውን ማከም ይሻላል። ፖለቲከኞቹን ስብስብ አድርጎ ጸበልም አማኑኤልም ቸርችም ወስዶ ማጸለይ፣ ፖለቲካው ሲፈወስ ገባሽ፣ ሁሉ ነገር ይፈወሳል። ምን ያህል ይሄ ባንዳ የሚለውን ቃል የትግራይ ህዝብ እዛ አኙ ቁጭ ብሎ መቶ አስር ዓመት ከኢትዮጵያ የተቀላቀለ ጋምቤላ አካባቢ መቶ የትግራይን ህዝብ ትግራይ ኢትዮጵያን የመሰረተ ህዝብ ባንዳ ብሎ ሲሳይ፣ አሁን በአንድ ሰፈር በአንድ ሀገር በሰፈር የጎበዝ አለቃም ይኖራል፣ ማህበረሰቡን አነቃቂም ይኖራል። እንደው ምሳሌም ተምሳሌት የሚሆንም ሰው አይጠፋም። እንደ ሀገር ስታዩ ደግሞ በቀበሌም በአመራርም በርዕሰ መስተዳደርም
ከፍ ሲል በጠቅላይ ሚኒስትሩ የሚመራ ሀገርና ማህበረሰብ ያለን ህዝቦች ነን። በአሁኑ ሰዓት ግን የትግራይ ህዝብ ተገንጥሎ የራሱን መሪ ይዞ የራሱን የፖለቲካ ፕሮፓጋንዳ እየመራ ያለበት ጊዜና ወቅት ነው። የእውነቱን ነው ራስ ይባል። በዚህ መሃል የሚበቅሉ አክቲቪስቶች የሚናገሩት ንግግር የቤተክርስቲያን አባቶች ብለን የምንጠራቸው ቆባቸው ይከብደናልኛ አንደበታቸው ምንም ቢረክስብንም ማለት ነው። እንደዛ አይነት አሉ። እና የትግራይን ህዝብ ድምጽ አልሰማነውም እስካሁን ድረስ። መቃወማቸው መፈለጋቸውን አለመፈለጋቸው እንደውም ዝም ብሎ ለአንድ ለምንድን ነው የሚባለው ለአምባገነን ዝም ብለሽ ድምጽ አለመስጠትና መቃወምሽን አለመናገርሽ በራሱ ዝምታሽ ሰፖርት እንዳርግሽ ነው የሚገለጸው። እና ብዙ ሰዎች አሁን እንደምንሰማው እኛ የምናቃቸው የትግራይ ጓደኞቻችን አይደለም፣ ትግራይ ስላሉ ሰዎች ትግራይ ስላሉ ነዋሪዎች ነው ማውራሽ። ደግፈው የህዋትን ፕሮፓጋንዳ እያቀነቀኑና እየደገፉ ያሉበት ሁኔታ ነው በሁሉ ማህበረሰብ ዘንድ ያለው እይታና ያንቺ እይታ እዚህ ጋር ምን ይመስላል? እንግዲህ ይኸውልሽ አሁን እኛ ኢትዮጵያ ሲባል ነው አሁን ለምሳሌ ሙሉ ነው የሚታየኝ፣ ሙሉ ኢትዮጵያ ነች የምትታየኝ። እዛ ውስጥ ያሉ ማህበረሰቦች ጠቅላላ በእኩልነት እህቴ ወንድሜ እንደሆኑ ነው የማስበው። ሶ እነሱ እየተነሱ ኢትዮጵያን አልፈልጋትም፣ ኢትዮጵያን እፈልጋታለሁ፣ ኢትዮጵያ ትፍረስ፣ ኢትዮጵያ አትፍረስ፣ ሲኦል ድረስ ወርደን ኢትዮጵያን እናወድማለን የሚሉ አሉ። እነሱ ነው እኔ መናገር አልችልም። ስለዚህ እነሱ መሀል የተሻለና ጤነኛ ሀሳብ ያለው ካለ ወጥቶ መናገር ነው ያለበት። እንደኛ ዝም ካልሽ እንደተባበርሽ ነው የሚቆጠረው። ዝም ካልሽ የዛ ሀሳብ ገዝተሽዋል ወይ ደግሞ በጣም በጥልቅ ፍርሃት ውስጥ ነሽ። ምክንያቱም የብልጽግና ፓርቲ አባል የሆኑትን የትግራይ ተወላጆች እንደገና ለመቃወም የሞከሩትን እንደ የማን አይነት ተገድለዋል ታውቂያለሽ። ስለዚህ ከማንኛውም ማህበረሰብ ይልቅ በጥልቅ ፍርሃት ውስጥ ያለ ከየቤቱ አንድ ልጅ ለጦርነት ያዋጣ እና ከጦር ሜዳ ካሉት የተለየ ነገር ይኖረዋል ወይ ብለሽ ብትጠይቂኝ እኔ አይመስለኝም። ወይ ቀጥታ የተዋጋለ ወይ ልጁ የተዋጋለ ወይ አጎቱ ወይ አክስቱ ወይ ዘመዱ። ኦኬ። እና ይሄንን ሀሳብ ፈንቅሎ ወጥቶ ነው እኛ ይሄ ብቻ አይደለንም እኛ ለዓለም የሚተርፍ በረከቶች ያሉን ጸጋዎች ያሉን ጥሩ አስተሳሰብ ያለን ነን የተገለጽንበት መንገድ እኛን አይወክልም የሚል ካለ መውጣት አለበት ፍርሃቱን ሰብሮ። ለምሳሌ ቅርብ ጊዜ ዶክተር ሆኗል አሁን ኮሎኔል ቢኒያም የሚባል የነበረው ሞቷል ተብሎ ነበር በጦርነቱ። አሁን ወጥቶ ቪዲዮ የሰራው ቪዲዮ አለ። የህዝብ ፍላጎት እስከሆነ ድረስ ምንም የማይሆን ነገር የለም። የትግራይ ህዝብም በታሪኩ አሳይተዋል የፈለገው ነገር መሆን እንደሚችል። ሰው በህገ መንግስት ቢቀመጥም ባይቀመጥም፣ የህገ መንግስት ቢከበርም ባይከበርም የትግራይ ህዝብ ከፈለገ ሀገርም አህጉር መሆንም ይችላል። ብዙ ጊዜ እኔ ሀሳቡ ደስ ይለኛል። ማለት መሀል ላይ ልዩነት ይኖራል እኮ፣ ግን በዚህ ልክ የተፈወሰ ሀሳብ ካለ ተስፋ ይሰጣል። የፈለገ ቢሆን ማለት ነው። አሁን ለምሳሌ አንቺ ሀገርም አህጉርም ልትሆኚ ትችያለሽ፣ ግን ከሰው ጋር ነው የምትኖሪው። ጎረቤት አለሽ፣ ከዓለም ጋር የዓለም አንድ አካል ሆነሽ ነው የምትኖሪው። ለዓለም አንቺ ጠቃሚም ነሽ ተጠቃሚም ነሽ ከሌላው እንጂ ዝም ብለሽ በቃ የሆኑ በቃ ነገረኛ አሮጊት ሴትዮ አስቢ። ዝም ብለው ከየጎረቤቱ ሲጣሉ ሲናጩ የሚውሉ ልጆቻቸው ሁሉ በቃ በየሰፈሩ እየወጡ የሚደባደቡ አስቸጋሪ አይደለም እንደዚህ አይነት ነገር? ሶ እኛ ይሄ ብቻ አይደለንም ሪፕሬዘንት የተደረግንበት መንገድም ይሄ መሆን የለበትም። የራሳችን ልጆች ያልናቸው ስልጣን ላይ ያሉ ጊዜ አንድ ነገር ሳይጠቅሙን ከድህነት ሳያወጡን ተመልሰው ደግሞ እንደገና ለሌላ ስልጣን ማሻገር ከብዷቸው ለሌላ ስልጣን ማሻገር ሞት መስሏቸው ቆዩ። ሌላ አካል ደግሞ ስልጣኑን ሲይዘው አክሴፕት ማድረግ አቃታቸው። መጥተው እንደገና እኛን ለጦርነት ማገዱን ህዝባችን ተጨረሰ ከሞተሽ የምታየው አለም አለ እንዴ? ቆይ እስቲ ገለውት ጨርሰውት ያ ሁሉ ወጣት ረግፎ በኢየሱስ ስም ከዛ በኋላ የሀዘን ታሪክና የሀዘንን ጉርጉሮ እንጂ ምንድን ነው የሚተርፈው? ይሄ ይህን የምነግርሽ ከሁሉም አቅጣጫ ነው። ጦርነት ውስጥ የተሳተፈ ሀገር በቃ አሁን እኮ እዚህ ምድር ላይ ዘላለም ልንኖር አይደለም የተፈጠርነው። የሆነ ቀን እኮ እንሞታለን። እስክንሞት ድረስ ምን እየሰራን እንቆይ የሚለው ነገር አይደለም።
መሸከም ያቃተን ሶ ምንድነው በቃ አሁን ኖ ሞር ሚሊንግ ስቃት ያለ አይደል ኖ ሞር ፌክ ኒውስ ኖ ሞር ምናምን ከሚል ተነስ አይደል ያን ወስደሽ እኮ ኖ ሞር በቃ እንዲህ አይነት ላይፍ አዲስ ህይወት መጀመር አለብኝ አዲስ ማይንድ ሴት መገንባት አለበት ኤሊቶች የሆነ ሐሳብ ይቀርጻሉ ለህዝቡ ያሰራጫሉ ወይ በግድ ወይ በውድ ያን ሐሳብ ህዝቡ እንዲገዛ ያደርጋሉ ውጤቱን አየነው ውጤቱን አየነው እንዴት ዘግናኝና አሳፋሪ እንደሆነ አይደል ከዚህ ለመባነን በዚህ ነገር ውስጥ ተሳታፊ የሆኑ ሰዎች ሁሉ ናቸው መባነን ያለባቸው ሶ እንደዚህ አይነት ድምጾችን መስማት አለብን ከዛው ከአካባቢው ያለበለዚያ እኛው አወድሰን እኛው ተናግረን ማንጎሽ ሊልሽ አዎ እንደገና ደግሞ አንቺ የሚመጣው የችግሮሽ ገፈት ቀማሽ ሆነሽ እስከመቼ ለሰላሙም ለጦርነቱም አንቺ መስዋዕት መክፈል እንደግለሰብም እንደዜጋም አስፈልጊ መስዋዕት ታየኝ እግዚአብሔር ደግሞ አለ በዚህ ማል ዳኛ ሆኖ የዘራሹን ያሳጭደሻል ኮመን ጥያቄ ይለው መታወቂያችን ላይ ዘር አትጻፉ ስንልም ቢያሉ መታወቂያ ላይ ዘር ጻፉ ህዝቡ ግን አይምሮ ላይ ጻፈላቸው ስለዚህ እየደረሰ ያለው ነገር ሁሉ የተዘራው ነው የታጨደው የሮይት ጋዜጠኛ የቴድሮስ ጸጋይን ኢትዮጵያዊነት እንግዲህ ቴድሮስ ሰበታና ሻሸመኔ ያደገ ከዛም አዲስ አበባ ዩኒቨርሲቲ ራሱን በውቀት ያበለጸገ ወጣት አዋቂ የምንለው ልጅ ነውና በሰጠው ንግግር ኢትዮጵያዊነት በደብዳቤ የተሰጠው ማህበረሰብ ኢትዮጵያዊነት እውነት በደብዳቤ ነው የሚሰጠን? ኢትዮጵያዊነት ሲባል ምን ማለት ነው? ስለተወለድ ስለአደ ሀገር መጀመሪያ እስከ ሀገር ማለት እንዴት ነው? በሱ ገለጻና ባንቺ ገለጻ ደሞ ኢትዮጵያዊነት ሲባል ደሞ በኢትዮጵያዊነት አንደበት ኢትዮጵያዊነት እንዴት ትገለጻለች? ኢትዮጵያዊነት በቅጅ የደረሰው ሁሉ ለትግራይ ህዝብ ስለ ኢትዮጵያዊነት ለመስበክ ሲሞክር ኢትዮጵያዊ መሆኑ በደብዳቤ የተነገረው ሁሉ ለትግራይ ህዝብ ስለ ኢትዮጵያዊነት ለመንገር ሲሞክር ሀፍረት የሚባል ነገር የሌለበት እንትን ኢትዮጵያዊነት ኢትዮጵያ የምትባል ሀገር አለች እዛ ሀገር ውስጥ የሚኖሩ ኢትዮጵያውያን ናቸው በጣም ቀላል ይሄን ነው መቀበል ያቃታቸው ሁሌ የምናገረው ነው ዛሬም ደግሞ አለው ኬንያ የምትባል ሀገር አለች ኬንያውያን አሉ ዛምቢያ የምትባል ሀገር አለች ዛምቢያውያን አሉ እነሱ ተነስተው ዛምቢያዊ ነኝ ዛምቢያዊ አይደለሁም ዛምቢያዊነት ለኔ ምን ነው ሲሉ አንሰማ ቅኝ ገዦች የያዟቸው ሀገሮች ተቀላላ ዋና ቋንቋቸው የገዦቻቸው ነው ወይ እንግሊዘኛ ወይ ፈረንሳይኛ ወይ ሌላ ስለዚህ የቋንቋ የበላይነት የለም እዛ ሀገር ውስጥ ቅኝ የተገዙ ውስጥ ጥያቄውም አይነሳም የቅኝ ገዦቻቸው ቋንቋ ዋና ቋንቋቸው ነው እኛ እኮ ቅኝ አለመገዛታችን ነው ለዚህ ያበቃን። ቅኝ ስላልተገዛን ሁሉ ማለቃ ነው ገባሽ አይደል በልቡ ጥግብ ያለቀ በቃ ለመገዛት ማንመች ዝውሽ እዚህ ሀገር መሪ ሆኖ የተሾመ እኔ በጣም ነው የሚያሳዝነኝ እውነት ለምናገር እና ሁሉ ማለቃ ነው በቃ ሁሉም በቃ ጥጋበኛ ነው ሁሉ ገባሽ ለምን በራሱ ቋንቋ ነው ሲናገር ይኖር በራሱ ቋንቋ በራሱ ባህል በራሱ ምን ስለዚህ ሰውን ደግሞ በብሔር የሚያቅ ህገ መንግስት ተቀመጠ ያን ብሔር ደግሞ ለሆነ ሰፈር ሀገር ነህ ብሎ ሀገር መሆን ትችላለህ የሆነ ቀን ብሎ ሰጠው እና በብሔር ማንነትሽ ከሆነ ራስሽን የምትገልጩ የሆነ ሰዓት ላይ ባለ ስልጣን መሆን ትችያለሽ ሀብታ መሆን ትችያለሽ ተረኛ መሆን ትችያለሽ ምንም እውቀትና ትምህርት ያን ያህል አይጠይቅብሽም በቃ የዛ የሚያራምደውን የፖለቲካ አስተሳሰብ እስከደገፍሽ ድረስ ብሔርሽ ሾርት ከት ነው ለሰክሰስ ቢኮዝ ዳ ሀገር ነች ትንሽ ሪሶርስ ነው ያለው ያለ መቀራመት ማለት ነው እና ኢትዮጵያ ሆኖ ቆይተው ከኢትዮጵያዊነት ላይ ወራጅ አለ እያሉ ይወርዱ አሉ ስለዚህ ለዛ ቆሎ አሁንኛ እንደዚህ ተናንቀን ከዛች ሐሳብ ላለመውረድ መከራ ምናየው እና እኔ አሁን ቴድሮስ ጸጋይ ዩኒቨርሲቲ ስንማር ፎንተኒና ፕሮግራሜ ላይ ግጥም የመጣ ያቀርብ ነበር ገጣሚነቱን ነው ማቀው ለያዘው ሐሳብ በጣም እንደዚህ ጠንካራ ነው እንትን ይላል ግን በጣም ጥሩ ስነ ጽሁፎችን ያበረክት ነበር አሜሪካን ከሄደ በኋላ ግን ልክ በፊት በኢሃዲግ ማን ሆዋት መራሹ ኢሃዲግ
የነበረ ጊዜ ያን ያህል አክቲቭሊ መንግስትን ሲተች አላቅም። እውነት ለመናገር አዲስ አበባ ልጅ ነው የሚመስለኝ፣ ብሔሩንም አላቅም። የሆነ ሰዓት ላይ ግን ጥሩ ጥሩ ሎጂካል የሆኑ ነገሮችን ፖለቲካል አናሊሲስ ሲሰጥ ሰምቼ አውቃለሁኝ። ግን በጣም ጦርነቱ እየገፋ ሲመጣ ገባሽ አይደለ? ጦርነቱ እየገፋ ሲመጣ ቀድም እንዳልኩሽ ውስጣችን ማአት ባህሪዎች አሉ፣ ጊዜና ዘመን የሸፈናቸው የሚመቸን ጊዜ የሚመቸን ነውና፣ ልክ ሲገፋብሽ ግን ያኛው ባህሪ ይወጣል ማለት ነው። ሶ ያኛውን ባህሪ የሚያወራው ነገር ነው አሁን የምሰማው። እኔ እንዳጋጣሚ እግዚአብሔር ያደለኝ ነገር አሳ ስበላ እሾህ እያወጣሁ እጥላለሁ፣ አሳውን እበላለሁ። ሁልጊዜ ሰውን አልጠላም አልወድም፣ ኢንፋክት እወዳለሁ ሁሉንም። ልክ ጠቃሚውን ነገር ወስዳለሁ፣ ጠቃሚ ያልሆነውን እጥላለሁ፣ ከአብይም ቢሆን ማለት ነው። እና የእሾህ ታሪክ መጻፍ አልፈልግም። ስንት አይነት የአሳ እሾህ አለ፣ አወጋጉ እንዴት ነው ምናምን። ኔጌቲቭ ኒውስ ቴለር አይደለሁም፣ አይ ዶንት ኒድ ዳት። የአሳውን ባህሪ ግን የሚጠቅመውን ፓርት ወስዳለሁ ሁል ጊዜ። እኔም ውስጥ እንደዛ እሾህም አሳም ይኖራል። ስንት የሚጠሉኝ ሰዎች የእነሱን ሀሳብ የሚያፈርስ ነገር ስናገር አይደል፣ ሀሳብ ብንከተል እኮ በእናትሽ ተቃራኒ ፓርቲ ሆኖ ሰው ባልና ሚስት መሆን እስኪችል ድረስ ቶለሬት መደራረግ አለበት። አሁን እኮ እኛ የማንችለውን ፖለቲካ ነው የማንችለውን ዲሞክራሲ ጠቅላላ ደግሞ ከውጭ ተሰፍቶ የተሰጠንን በልካችን አሰፍተን እንልበስ ብለን መከራ የምናየው። እንጃ ብቻ ምልሽ ይሄን ነው በቃ። አሁን ግለሰቦች ላይ አተኩሬ እንደዚህ እንደዚህ ማለት አልችልም። የሆነ ሳት ላይ ይድናሉ ደግሞ ህሊና የሚባል አለ። እና ይልቅ እንደው የማርያም በር ብንሰጣቸው የማርያም መንገድ ተሳስቼ ነበር የሆነ ሳት ላይ እንደዛም እኮ ተብሎ ጦርነቱ እንዲያልቅ ምዕራፍ እንዲጠናቀቅና እስኪ እንየውት ቢባልም አሁን በአፋርና በአድርቃይ አካባቢ ጦርነት ጀምሯል። የህወሓት ቡድን እንደውም 15,000 ወታደሮችን ወደዛ አሰማርቷል። እንደውም ትናንትና ማታ መድፍ ተኩሶ ንጹሐን በአፋር አካባቢ ተገለዋል። ማለት ይሄ የሽብር ቡድን እንደ ቦኮ ሀራም በየጊዜው እየተነሳ እንደዚሁ የኢትዮጵያን ሰላም ማደፍረስ፣ ዜጎች በሰላም እንዳይኖሩ፣ ተማሪዎች ትምህርታቸውን እንዳይማሩ፣ እናት ልጇ እንዳታሳድግ፣ ባልና ሚስት አንድ ላይ እንዳይኖር፣ ቤተሰብ እንዲሰደድ፣ ከቀዬው እንዲሰደድ የሚያደርጉ ፍጡርና ፍጡር ማለት ኢትዮጵያዊነት ስብዕናና ማንነት እኔ በግሌ አላይባቸው። አዎ ኢትዮጵያዊነት ስብዕናና ማንነት እኮ ማንም ውስጥ እንዳይኖር ነው ህገ መንግስቱም ፖለቲካውም የሰራው። እነሱ ብቻ አይደሉም እኮ ሌሎች ብሔሮችም አሉ አይደለ እንዴ? ሁሉም ሀገር መሆን እኮ እየፈለገ ነው። አሁን እኮ ኢትዮጵያን የሚፈልግ ከሁለት ማንነት የመነጨና ሌላ ደግሞ ጸጥ ያለ በጣም ጨዋ ብሔረሰቦች አሉ ማደንቃቸው። አራት ብሔረሰብ ወይ ሶስት እየተነሳ ይፈነዳል በየጊዜው። ጸጥ ያሉ 80+ ብሔረሰቦች አሉ እንደ ድራማ የሚያዩት ይህን ህዝብ። እነሱም ነገ ተረኛ ነኝ ላለማለታቸው ምን በጣም ጨዋ ናቸው። በቃ ያዩናል ነው እዚህ ጋር ስንራኮት። ይሄ የታመመ ህገ መንግስት የታመመ አስተምህሮ ለ30 ዓመት እና ከዛ 47+ ዓመት የተዘራ ነገር እስከሚለወጥ ድረስ ትግል ይፈልጋል። ምን አይነት መሳሪያ ነው የምንጠቀመው? ይህን ለማድረግ ካልሽኝ አንደኛ ሁልጊዜ አንቺ አሉኝ ብለሽ ያሉሽ ቦታ አትገኝ። ሰዎች እኮ ጨዋ ነሽ። አሁን ለምሳሌ በቃ ምር ብሎብሽ ቆንጆ ነሽ ተቀምጠሻል። የሆነ ሰው ይመጣና ነገር ይፈልግሻል፣ ነገር ይፈልግሻል፣ ነገር ይፈልግሻል። በጣም ኩል ዳውን ነሽ። የሆነ ሳለ ግን በቃ ብለሽ ይኖ መጥፎ ቃላት ካፍሽ ሊወጣ ይችላል። ማይሆን ነገር ታረጊ ትችያለሽ። ያ እንዳይሆን ይኖ አንገር ማኔጅመንት የሚባል ነገር አለ አይደል? ረጋ ብለሽ መቆየት ካበደው ጋር ለማበድ። ይሄ ይወጣል ይወርዳል፣ አናቅም። ደግሞ እግዚአብሔር የሆነ ነገር ፈሰስ አድርጎበት ጦርነት የማንሰማበት ዘመን ደግሞ ሊፈጠር ይችላል። በዚህ ዘመን ያሳፍራል። በጦርነት ችግርን ለመፍታት መሞከር በራሱ በተለይ ደግሞ እንደ ኢትዮጵያም ያስፈራል። አሁን እንግዲህ የኢትዮ ኤርትራን ጦርነት ስናስብ ማለት የሞት ትንሽ የለውም። የሰው ህይወት መጥፋት ትንሽ አንድ ሁለት ሶስት አይባልም። መጨረሻ ላይ ሲሰራ ራሱ ያን ያክል ሰው እንዳሁን እንደሞተው ህይወቱ እንደሰጡ አይነት ሰው መስዋዕት አልከፈለም። ያን ያክል መሰረተ ልማቶች አልወደሙም። በእርግጥ ማለት አንድም እንትን ይላል ስሜት አለው። ይሄኛው ግን አስቱ በአፋርና በአማራ ክልል የተደረገውን
በማንነት ላይ ተመሰረተ የዘር ጭፍጨፋ አባት አርደው ልጆቹን ያዙና ቆዳውን ንግፈፍ አትንገሪን በእናትሽ እንዴ ነገር እምልሽ ሰይጣን ሰዎች ውስጥ ይገባ የማይሰራው ነገር የለም ሶሪ ይሄውን ሞመንት ነው በቃ እንዴት እንዴት ነው በርካታ ኢሰባዊ ኢሞራላዊ አሁን ለመስማትም እንደቀፈፈሽ አይነት በርካታ ሁነቶች ሆነዋል አልፈዋል በርካታ ሰዎች ሙተዋል የትግራይ ወጣቶች አልቀዋል በአማራም በአፋር በርካታ ነዋሪዎች ሙተዋል ህይወታቸውን ገብረዋል ይሄ ቁስል ይድንልናል እኛ ለልጆቻችን ምንድን ነው መፍትሄው ብለሽ ታስቢያለሽ አንቺ አይድንም የማለት እንደውነስ ነው እናወራው አይድንም ስለዚህ ህዝቡ ጋር ምን አይነት ስራ መስራት አለበት የኔ ጥያቄ ነው ህዝቡ ጋር በርካታ ስራ መስራት አለበት ምን አይነት ስራ ህዝቡን ይቅርታ መጠየቅ ያለበት ህዝቡም ካለ ይቅርታ መጠየቅ አለበት እንደ ሀገር የዚህ እኔ ነኝ የዚህ ህብረተሰብ አባል የሆንኩት ስለዚህ የኔ ማህበረሰብና እዚህ ማህበረሰብ ጋር በቃ በጣም አሰቃቂ ኢሞራላዊ ከመንፈስም ከሃይማኖትም ከሰውነትም ይወጣ ስራ ሰርቷልና ይቅርታ መጠየቅ ፈልጋለሁ በሃይማኖትም መያዝ አለባቸው በህግም መጠየቅ አለባቸው በያስባለሁ መፍቴው ከዛ እኔ ማስቦ እንደዛ ማለት የእንትናችን ደረጃ ምልሽ ከመናገር በላይ ነው ስለዚህ እኔ የመንፈሳዊ ሰው ነኝ ኤዲተር ግሽ እንዳታወጩ የሰው ልጅ የክርስቶስ ዕውቀት ካልገባው በስተቀረ የሰው ልጅ ፍጹም ይቅር ባይ ካልሆነ በስተቀረ አይድንም ይቅር ማለት ለማን እንደሚጠቅም ልንገርሽ ለይቅር ባይው ነው በቃ መዳን አለብሽ ያለበለዚያ ይኸውልሽ የደረሰብሽን ሰቆቃ ያሰብሽ ሰይጣን የሚፈልገው ከኖርማል ህይወትሽ ያወጣሻል ክፉ በደል እንዲደርስብሽ ያደርጋል ከዛ በኋላ ከበዳይሽ የባሰ በዳይ እንድትሆኚ ቂመኛ ተበቃይ ክፉ ገዳይ ጨካኝ እንድትሆኚ ነው ሰይጣን የሚፈልገው ጥሩ ነገር የሰራሽለት ሰው ለምሳሌ ይመጣና አናትሽ ላይ ይወጣል የማይሆን ነገር ያረግሻል ከዛ ያመሳስልሻል ማለት ነው ትላንትናኮ ኢትዮጵያ ብቻ የሚል ነበር የሆነ ብሔረሰብ ሌሎቹ በዘር ውክልና ራሳቸውን ሲገልጹ ኖ እኔ ኢትዮጵያዊ ብቻ ነኝ የሚል ነበር ገፍተው አስወጡትና ልም ያለ በቃ እንዴ ዘራፍ በቃ ብሎ ብሔሩን ብቻ ሲጠራም ይውል እንደውም ከነሱ አፍ መስማት ማትፈልጊው ለነንተና የሚታረዱባት ኢትዮጵያ ለኔ ምን አይነት ገደል ትግባ የሚሉ ተፈጠሩ እና አንቺ በምን ትለያለሽ ከዛ ሰው ጠላት ይሉሽ ጠላት ገፍቶ ያመሳስልሻል ከተመሳሰልሽ አለቀ ሶ የክራይስት ዑነት ምንድነው መሰለሽ እንግዲህ ከሱ በላይ ንጉስ ሆኖ ሳለ እንደውም ገና ደርሷል አይደለ የክርስቶስ ልደት በቤተ መንግስት ይጠብቁት በበረት ነው የተወለደው ሁሉም እንዲነካው ሁሉም እንዲዳብሰው ከብቶች ሳይቀር ትንፋሻቸው እንዲሰጡት ከዛ ዳ ሆኖ ኖረ እንጨት እየሰራ ኖረ መጨረሻ ላይ ሲሰብካቸው ተከተሉት በጣም ብዙ ሺ ሰዎች አበላ አጠጣ እውር አዳነ ሽባ ተረተረ ፍጹም ሰው ሆነበት ሰዓት ፍጹም አምላክም ነው ምድር ላይ ሰው ምን አይነት ሆኖ መኖር እንዳለበት አሳየ አስተማረ ምንም ሳያጠፋ ወሰዱና ምን ያደርጉታል ስቅል እንጨት ላይ መስቀል ላይ መስቀሉ ከፍ የሚለው የተረገመ ነው በመስቀል የሚሰቀል በአይሁዳውያን የተረገመ በቃ ወንጀለኛ ጎኑ ያሉት ወንጀለኞች ናቸው ከፍ የሚለው መስቀሉ አንተ ለምድርም የማትሆን ለሰማይም የማትሆን ነህ ማለት ላይ ቅር ለማለት ነው you see የሾህ አክሊል አረጉበት you know ጎኑን ወጉት ተፉበት አዋረዱት ትንቢት ተናገሩ እስቲ ትንቢት ተናገር ያላሉት አለ ኢየሱስም እሱስ ምን አለ እነሱን አይደለም ያን ነገር ያስደረጋቸው መንፈስ አይቶ የሚሰሩትን አያቁምና ይቅርበላቸው አባት አለ ሶ ይሄ መንፈስ አንደርስታንድ ካላደረግን እንድናንችል በዳዮችን ግራፊዎችሽን ያንቺን ሞት ስቃይ ሊያዩ የሚፈልጉ ማንኛውም አካላትን ማዳን የምትችይው አንቺ እነሱን ባለመሆን ነው በፍጹም ይቅርባይነት በፍጹም ፍቅር ያለ ማድረግን እግዚአብሔር ጸጋ ሊረዳሽ ይገባል የተፈወሰ አይምሮ እንዲኖርሽ እግዚአብሔር ሊረዳሽ ይገባል
ሀገራችን የምትድነውም እንደዛ ነው። ሩዋንዳ እኮ በቃ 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 ከዚህ በኋላ ያ ነገር አይነሳም ያሉት ሳይበደሉ ቀርቶ አይደለም። ግን ስንመዘው ብንል ይሄ ቁስል አይሽርም ብንል ምናምን በቃ አለቀ። ከዚህ የበለጠ ልጅ ዘጠኝ ትንንሽ እየሆነ ነው የምንሄደው። የሆነ ቦታ መቆም ካለበት አእምሯችንን ካሁኑ ማለማመድ አለብን። እኔ ነው የምልሽ። አመሰግናለሁ ስለነበረን ቆይታ። ከከያኒት አስቴር በዳኔ ጋር ያደረግነው በሀገራዊ ጉዳይ ላይ ትኩረቱን ያደረገ ውይይታችን ይህን ይመስል ነበር።